በያላችሁበት ሰላም ለእናንተ ይሁን ውድ አሃዱ ተመልካች ቤተሰቦቼ ውድድር ሲባል ምን ይመጣባችኋል ፉክክር ለማሸነፍ የሚደረግ ፍትጊያ አንዱ አንዱን ለመቅደም ሩጫ አይደል ታዲያ በዛሬው መሰናዶዬ ከዚህ በተቃራኒ ስላደረገ አንድ ሯጭ አትሌት አውሳችኋለሁ አብራችሁን ቆዩ ነገሩ የሆነው እንደ አውሮፓውያን አቆጣጠር በዲሴምበር 2012 ሲሆን ይህ የስፓኒሽ ዜግነት ያለው ሯጭ በውድድር ወቅት ከኬንያዊው አትሌት ጋራ ለሜዳሊያ ፉክክር እያደረገበት በነበረበት ወቅት ኬንያዊው አትሌት አቤል ሙታይ በድንገት ሩጫዬን ጨርሻለሁ በሚል መልኩ ከትክክለኛው የማብቂያ መስመር 10 ሜትር ርቀት ላይ ቆመ። ከጀርባው ሲከተለው የነበረው ይህ ስፓኒሻዊ አትሌት ታዲያ በሀገሩ ቋንቋ ሩጫውን እንዳልጨረሰና መሮጡን እንዲቀጥል እየጮኸ ቢነግረው ኬንያዊው ጭራሽ ቋንቋውን አይሰማምና ሊረዳው አልቻለም። ነገሩ የገባው ስፔናዊ ሮጦ በደረሰበት ጊዜ እየገፋው መስፈሩን እንዲያልፍና እንዲያሸንፍ አደረገው። ከዚያም በኋላ ውድድሩ ተጠናቆ ጋዜጠኞች ለምን እንደዚህ ያደረክ ተብሎ ሲጠየቅ የእኔ የህይወት ህልም አንዳችን ሌላችንን በመክፋት አሸናፊ እንድንሆን ማገዝ ነው። ህልሜ እርስ በእርስ ተደጋግፎ አሸናፊ የሚሆን ማህበረሰብ ተፈጥሮ ማየት ነው ሲል ምላሽን ሰጠ። ጋዜጠኛው ደግሞ ጠየቀ። ግን እኮ ማሸነፍ ትችል ነበረ። ኢቫንም እኔ ማሸነፍ አይገባኝም ማረግ ያለብኝንም ነው ያደረኩት። እሱ ነው ምትክክለኛው አሸናፊ። በመካከላችን ሊኖር የሚገባውን ርቀት በሚገባ ፈጥሮት ነበረ። ምንም እንኳን በስህተት ቢቆምም መቆሙን ከኋላ ሆኜ ስመለከት ወዲያውኑ አልፌው እንደማልሄድ አሰብኩኝ። ደግሞ ባሸንፍስ የድሉ ትርፋት ምንድን ነው? የዚህ ሜዳሊያ ክብርስ ለማን ይሆናል? እናቴስ ይህንን ስታይ ምን ትለኛለች የሚል መልስን ሰጠ። በእውነቱ በዚህ ሌሎችን ረግጦና ትቶ ማለፍ የተለመደ በሆነበት ጊዜ እንደዚህ አይነት ልበቀና ራስ ወዳድ ያልሆኑ ሰዎች ሲገኙ መደመምን ይፈጥራሉ። የሰው ልጅ ዳኛው ህሊናው ነው። በሁኔታዎችና በእያንዳንዱ እንቅስቃሴ ኪሳችንንና ስማችንን ብቻ ማካበቱ የህሊና ረፍት ይሰጠናል ማለት አይደለም። በማንኛውም እርምጃ ውስጥ እውነትና ታማኝነት የሚያስበልጥ ሰው የህሊና ረፍት አለው። ሰው መሆንና በፈጣሪ አምሳል መፈጠር ዋጋው ትልቅ ነውና ጊዜያዊ ለሆኑ ነገሮችና ሁኔታዎች የራስን አቋም ማይወክሉ ከሰውነት ክብር ዝቅ የሚያደርጉ ሁኔታዎችን መፈጸም አግባብ አይደለም እያልኩኝ በዚያ በቃው ሰላም።